ሰላም ሰላም እንደምን አላችሁ የቻናል ቤተሰቦች ዛሬ ደግሞ በሌላ ቪዲዮ ተመልሻለሁኝ በዛሬ ቪዲዮ የማሳያችሁ አንድ ዌብሳይት ይሆናል በዚህ ዌብሳይት ላይ በቀላሉ ጌሞቹ ስለተጫወታችሁና በጣም ቀላል ስራዎችን ስለሰራችሁ በዋሌታችሁ የሚከፍላችሁ በጣም አሪፍ ዌብሳይት አሳያችኋለሁኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቦች ስላላችሁ እንዲሁም ቪዲዮ ላይክ በማድረግ ጀምሩት ማለት ነው ወደ ቪዲዮ የቻናል ቤተሰቦች የዌብሳይት ሊንኩን ከታች ዲስክሪፕሽን ቦክስ ላይ ያንን ከነካችሁ የተዋላ እዚህ ጋር የምታደርጉበት ቦታ ላይ ያመጣችኋል ከዛ በኋላ መጀመሪያ የምታስገቡት እንግዲህ ስማችሁን ይሆናል ዩዘር ኔም እዚህ ጋር ታስገባላችሁ ማለት ነው ከዛ በኋላ ፓስዋርድ ይጠይቃችኋል ፓስወርዳችሁን እዚህ ጋር ታስገባላችሁ ከዚያ ደካሚ እዚህ ጋር ታስገቡለትና ይሄን እንደነበረ ተውታላችሁ እቺ ቦክሷ ቼክ መሆኗን ታረጋግጣላችሁ ማለት ነው ከዚ በኋላ ሳይን የሚላለ የሚል አንድ ጊዜ ተጭናችሁ ሪጅስተር ታደርጋላችሁ ማለት ነው ይህንን ካፕቻ ይሰጣችኋል ይህንን ካፕቻውን ትሞሉና ኮንፊርም አላችሁ ማለት ነው እንግዲህ ቻናል ላይ ሰዎች ዌብሳይቱ ላይ በተሳካ ሁኔታ ሪጅስተር አድርገን ገብተናል ማለት ነው እንደምትመለከቱ ዌብሳይቱ ይህንን ይመስላል የተለያዩ ጌሞችን የምንጫወትበት ታስኮችን የምንሰራበት ትሬድ የምናደርግበት አፕሊኬሽን ወይም ዌብሳይት ነው ማለት ነው ስለዚህ በቅድሚያ እንደምትመለከቱ እንግዲህ የምናገኝበትን አማራጭ አሳያቸኋለሁኝ ስለዚህ መጀመሪያ የምናገኝበት አማራጭ ከዚህ ዌብሳይት ለማለት ነው ጌም በመጫወት ነው ስለዚህ ጌም የሚለው ትገባላችሁ ጌም የሚለው ውስጥ ከገባች በኋላ እንደምትመለከቱት ዚጋር ብዙ አይነት ጌሞች አሉ ለምሳሌ ሆት የሚለው ውስጥ እነዚህ የክራሽ የሬድ ግሪን የብሎክስ የዲስክስ የሚል ጌሞች አሉ ስለዚህ ኦል የሚለውን ከነካችሁ በኋላ እንደዚህ አይነት ጌሞች ሬድ ግሪን ሬድ ግሪን ግሪን ደቂቃ የ ደቂቃ የ5 ሚኒት ና ይከፋፈ የተከፋፈሉ ጌሞች አሉ ማለት ነው ስለዚህ አሁን የማሳያችው ክራሽ እና የሬድ ግሪን የፋይ ምነት ይባላል እንደገና ደግሞ ጌሙ ላይ እንደዚህ ፕሬዲክት የሚያደርጉ ወይንም ፕሬዲክት አድርገው ስኔት የሚያስቀምጡ የቴሌግራም ግሩፕ አለ ወይንም ቻናል አለ እዚያ ላይ ተቀላቅላችሁ እዚያ ላይ የተለቀቀውን መታችሁ እዚህ ጋር በቀላሉ እንዴት ማትረፍ እንደምትችሉ እንመለከታለን ማለት ነው ስለዚህ አሁን እዚህ ጋር ይህንን ስትነኩት እንደዚህ አይነት ቦታ ላይ ያመጣችኋል ማለት ነው ይህ እንግዲህ የአምስት ደቂቃ የሬድ ግሪን ጨዋታ ነው ማለት ነው ሬድ ፐርፕል እና ግሪን የተባሉ ጌሞች አሉ እዚህ ውስጥ ማለት ነው እናንተ ቁጥሩን ፕሬዲክት ታደርጋላችሁ ለምሳሌ ከ0 እስከ የሆኑ ቁጥሮች ይትስጡ አንድ 1 3 5 ዘጠኝ ከወጣላችሁ እነዚህ አርንጓዴ አርንጓዴ ያለባቸው ግሪን ናቸው 0 2 ከሆኑ ደግሞ ቀይ ናቸው እና ደግሞ ፐርፕል ናቸው ስለዚህ እናንተ ይሄ ይሆናል ብላችሁ ገዝ ታደርጋላችሁ ቁጥሩን ወይ ሬዲዮ ሊሆን ይችላል ወይ ሊሆን ይችላል ወይ ፐርፕል ሊሆን ይችላል ብላችሁ እናንተ ገዝ ታደርጋላችሁ ከዚያ በኋላ ካገኛችሁ ታሸንፋላችሁ ይህንን ቀለል የሚያደርግላችሁ ደግሞ የሚያደርግ የቴሌግራም ግሩፕ አለ ነው ስለዚህ

ዲፖዚት አድረስ ሆኒ አድረስ ይሰጣችኋል ማለት ነው ስለዚህ ይህንን ኮፒ ታደርጋላችሁ ማለት ነው ከዚያ በኋላ ወደ ዋሌታችሁ ትሄዳላችሁ ማለት ነው ያላችሁ ትረስት ዋሌት ኮኮይ የተባሉ ባይናንስ መጠቀም ትችላላችሁ ከዚያ በኋላ ላይ ደግሞ ዩስሲዲቲ ሊኖራችሁ ይገባል ማለት ነው በኋላ እዚጋር ከገባችሁ በኋላ በኋላ ትጫናላችሁ ከገባችሁ በኋላ የሚላችሁ ላይ ብላችሁ በኋላ እንደምትመለከቱት ቲአርክስ ወይም ትሮን ቲአርስቲሆን መሆኑን ቼክ ታደርጋላችሁ ማለት ነው አድረሱ ከዚያ በኋላ እዚህ ጋር ሚኒመም አሉ እንደ የአካውንቱ ይለያያል ግን እናንተ እዚህ ጋር ዊዝድሮ የፈልጋችሁ ነው አሞንት ማስገባት ትችላላችሁ ዌብሳይቱን ስራ ለማስጀመር የሚያስፈልጋችሁ ሁለት ዩስዲቲ ነው ግን አስር ዩስዲቲ ማስገባት ይቻላል ማለት ነው ይህንን ካደረጋችሁ በኋላ እንደዚህ ዊዝድሮ የሚል አማራጭ ይኖርላችኋል ከዚያ በኋላ ይህንን ዊዝድሮ ማድረግ እንችላለን ማለት ነው ስለዚህ ቻናል የቤተሰቦች ዲፖዚት ያደረጋችሁት እንግዲህ እዚህ ጋር ይቀመጥላቸዋል መቶ 3ላሳ ስሬት ዲፖዚት ካደረጋ ዲፖዚት ያደረጋችሁት አማውንት ይቀመጥላቸዋል ግን ቅድሚያ ዲፖዚት ከማድረጋቸው በፊት መጀመሪያ ስለ ዌብሳይቱ መደንብ ሪሰርች ማድረግ ይኖርባቸዋል ስለዚህ አሁን የቴሌግራም ቻናሉ እንደምትመለከቱ ዲስክሪፕሽን ቦክስ ላይ ያስቀምጥላቸዋለኝ የኮይን ቪድ ፕሪዲክት የሚደረግበት የምንጫወተውን ጌም እዚህ ጋር ፕሪዲክት የሚያደርጉ ሰዎች አሉ ፕሪዲክት አድርገው ኮይኑ የማሽን ፍድላችን የምናሰፋበት ነው ማለት ነው ስለዚህ እዚህ ላይ የተቀመጡ ሁሉንም መስፈርቶቹን ሙሉ እንዴት ሪጂስተር እንደምታደርጉ እንዴት ስራዎቹን መስራት እንደምትችሉ እንዲሁም የተለያዩ ነገሮች አሉ እዚህ ውስጥ ገብታችሁ መመልከት ትችላላችሁ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋሉ ያንን ገብታችሁ መመልከት ትችላላችሁ ማለት ነው ስለዚህ አሁን ግሩፑን እንዴት እንደምንጠቀምበት እነሱ ሲፖስቱ እኛ ሄደን ወደ ሆኑ አትራፊ እንዴት መሆን እንደምንችል አሳያችኋለሁ የሚለቋቸው ዚገር የዊኒንግ ወይም የምታሸንፉበትን የምታሰፉበት አማራጭ ወይም እድላችሁን የምታሰፉበት ስለሆነ ማለት ነው ስለዚህ እንደምትመለከቱ የተለያዩ ፖስቶች አሉ ማለት ነው ለምሳሌ ሼር አድርጋችሁ የምታገኙበት አማራጭ ቪአይፒ የምትገዙት በስንት ሲዲቲ እንደሆነ ስትገዙ የምትጨምሩት ቪይፒ ምንያል እንደምትገዙ ያሳያቸዋል ማለት ነው እንደምትመለክቱ አሁን ከታች ደግሞ የኤጀንቶች ኮንታክት ነንበር አለ እነሱን በማንኛውም ነገር ማግኘት ወይም ኮንታክት ማድረግ ትችላላችሁ ማለት ነው በ24 ሰዓት በ7 ሳ 24 የሚባለውን ይሰራሉ እንደምትመለከቱም ዊንሬታችሁን የማሸነፊ አድላችሁንም ከፍ ማድረግ ይችላሉ ማለት ነው ስለዚህ አሁን እንግዲህ እኛ ቀጥታ ወደ ስራው እንግባ ማለት ነው የቪይፒ ግሩፕም አላቸው በተለያዩ በኢንዶኔዥያ በእንግሊሽ ግሩፕ የጃፓን ግሩፕ የፖርቹጋል ግሩፕ አላቸው ሁሉንም መመልከት ትችላላችሁ እዚህ ግሩፕ ውስጥ ገብታችሁ መመልከት ትችላላችሁ ማለት ነው ስለዚህ የቪይፒ ሲግናል ኮይን ቪዱን ቪአይፒ ግሩፕ አላቸው እሱንም ተቀላቅላችሁ መመልከት ትችላላችሁ ማለት ነው የምታሰፉበት ነው ማለት ነው እንዴት መስራት እንደምንችል ሙሉ ያሳያቸዋለን ስለ ግሩፑ ስለዚህ ማወቅ ስላለባቸው ነው ስለዚህ በቅድም የምንሄደው ጌም ወደሚለው እንሄዳለን ወደ ብሳይት ሄዳችሁ ጌም የሚለው ትገባላችሁ ከዚ በኋላ ጌም ውስጥ ከገባችሁ በኋላ ኦል የሚለውን ይህንን አንድ ጊዜ ትጫኑት ከዚ በኋላ ሬድ ግሪን የሚለውን በፋይፍ ሚኒት ያለውን አንድ ጊዜ ተጫናላችሁ በየአምስት ደቂቃው ስለሚለቀቅ ማለት ነው ስለዚህ ፋይፍ ሚኒት ሬድ ግሪን የሚለውን እንደምትመለከቱ ይህንን ካደረጋችሁ በኋላ ወደ ግሩፑ እንመለሳለን ከዚያ በኋላ እንደምትመለከቱ የተለቀቀ ነገር አለ የአምስት የአምስት ደቂቃ ሬድ ግሪን ብሎ እንደምትመለከቱ መጨረሻው መቶ አርባ ሶስት ነው አሁን መቶ አርባ ሶስት ላይ እንግዲህ የሆነ ነገር ቤት የምናደርግበት አማራጭ አለ ማለት ነው እንደምትመለከቱ መቶሳሶት ኤስዲቲ አለን ስለዚህ ቤት የምናደርገው በአንዱ ኤስዲቲ ነው እዛው ላይ በነገሩን መልኩ ማለት ነው እናንተ በራሳችሁ መሄድ ትችላላችሁ ስለዚህ ሬድ ብለውን እነሱ የነገሩን ሬድ ብለን እንሄዳለን ከዛ በኋላ አንዱ ኤስዲቲ ከዛ በኋላ ቤት ነው እንላለን ኮንፊርም የሚል አማራጭ ይመጣላችኋለን ስትነቁታላችሁ ከዛ በኋላ ይሄ ከላይ ያለው ሰከንድ እስከሚያልቅ ድረስ ትጠብቁታላችሁ ማለት ነው እሱም አምስት ደቂቃ ነው አምስት ደቂቃ እስከሚያልቅ ጠብቃላችሁ ከዛ በኋላ አስር ሰከንድ ዘጠኝ ስምንት ሰባት ስድስት አምስት አራት ሶስት ሁለት አንድ እንደዚህ ያልቃል ማለት ነው ከዚያ በኋላ እንደምትመለከቱት ከታች ያሉት መሽከርከር ይጀምራሉ ወይንም መቁጠር የሆነ እንደምትመለከቱት እንደዚህ ያደርጋሉ ከዚያ በኋላ ቀይ ላይ ያርፋል ወይንም ቀይ ላይ ሆነ ማለት ነው ስለዚህ ያሸነፍን ማለት ነው 163 ዩኤስዲቲ የነበረው 164 ዩኤስዲቲ ሆነ ወይንም አሸነፍን አንድ ዩኤስዲቲ አተረፍን ማለት ነው ስለዚህ አሁን አትርፈናል ስለዚህ አሁን ወደ ቀጣዩ እንሄዳለን መቶ አርባ አራተኛው ደግሞ ገና አልተጀመረም መቶ ስልሳ አራቱ ኤስዲ ወደ ቀጣዩ ቀጣይ ላይ ደግሞ ስንሄድ በአምስት ደቂቃ ነው የሚለቁት እዚህ ፖስት የሚያደርጉት መቶ ላይ ነው አሁንም ሬድ ይሆናል ስለዚህ ፕራይዝ የምታደርጉት በአንድ ዶላር ነው ተብለናል ስለዚህ አሁንም ሬታችንን አንድ ብሎ አድናርጋለን ከዚያ በኋላ ሬድ እንላለን ከዚያ በኋላ ኮንፊርም ቤት ነው እንልና ኮንፊርም እንለዋለን ከዚያ በኋላ አሁንም ድጋሚ ደቂቃው እስከሚያልቅ ድረስ እንጠብቃለን ከዚያ በኋላ አሁንም ሰባት ስድስት አምስት ይህንን ደቂቃውን ስላፈጠንኩት ወይንም ስኪፕ ስላደረግኩት ማለት ነው ስለዚህ እንደዚህ ያልቅና እንደ ቅድቡ መሽከርከር ይጀምራል ከዚያ በኋላ ተሽከርክሮ እንደዚህ የሚቃውመው እንግዲህ እንመለከታለን ማለት ነው ሬድ ብለን የገባ ነው ሬድ ሆኗል ማለት ነው ቁጥሩ እንደምትመለከት ሬድ ሆኑ ንላል ስለዚህ አሁን አሸንፈናል ማለት ነው መቶ ስልሳ ሶስት ነበረ ቶ ስልሳ አራት ነበር 163 ሆነ ቤት ስናደርግ ከዚህ አሁን 165 ዩኤስዲቲ ሆነልን ማለት ነው በተሳካ ሁኔታ አሁን 2 ዩኤስዲቲ እዚሁ ይሰራን ማለት ነው ስለዚህ አሁን ቀጣይ ደግሞ የምንሄደው እንደምትመለከቱ የተለያዩ ፖስቶች አሉ እነዚህ እዚሁ ላይ ሲፖስት ነው ማለት ነው እናንተ ገብታችሁ መስራት የምትችሉት አለበለዚያ መስራት አትችሉም ማለት ነው ስለዚህ በየአምስት ደቂቃው እነሱ ፖስት ያደርጋሉ ያችን እየጠበቃችሁ ትሰራላቸው አሁን መቶ አርባ አምስት ደግሞ ተለቀቀ ወይንም ደግሞ የቀጣዩ ቤት ማድረጊያው ተለቋል ማለት ነው ተለቋል ይህን ሊሆን ይችላል ብሎ አስበው ነው እነሱ የሚለቁት እናንተ በራሳችሁ መጫወት ትችላላችሁ ስለዚህ አሁን መቶ አርባአምስተኛው ሬድ ይሆናል ማልቲፕልም ታርጉት በአንድ ነው አንድ ዶላር ተገዛላችሁ ይለናል ስለዚህ አሁንም አንድና እናደርጋለን መቶ አራአምስተኛ ላይ ነው ቤት አንድ ሬድ እናደርጋለን ከዚያ በኋላ ቤት ነው እንላለን ከዚያ በኋላ ኮንፊርም ጥሉት አላችሁ ማለት ነው ኮንፊርም የሚለውን ትጫኑት አላችሁ ቤት ሰክሰስፉል ይልናል ከዚያ በኋላ ደቂቃው አሁንም ድጋሚ እስከሚያልቅ ድረስ እንጠብቃለን ከዚያ በኋላ ካለቀ በኋላ እንደምትመለከት አስር ሰከንድ ላይ እንደርሳለን ከዚያ ዘጠኝ ስምንት ሰባት ስድስት አምስት አራት ሶስት ሁለት አንድ ይልና እስካሁኑ መሽከርከር ይጀምራል ማለት ነው ከዚያ በኋላ ተሽከርክሮ አሁን እንግዲህ ያለን ያለን ማለት ነው ስለዚህ አሁን ተሸንፈናል ማለት ነው ሬድ ስለሆነብን ማለት ነው ስለዚህ አሁን ድጋሚ ሌላ ፖስት ፖስት ያደርጋሉ ይህም እንግዲህ መቶ አርባ ስድስተኛ ሬድ ይሆናል በሶስት ዩኤስዲቲ መልቲፕለ ባይ ተጫወቱ ይልሆናል ማለት ነው ከዚያ በኋላ ድጋሚ ሬድ የሚል ውስጥ እንገባለን መጨመሪያ ጨዋታዎቹን ቼክ ማድረግ አለባቸሁ በራሳቸው መሄድ የለባቸውም ስለዚህ ይህንን ካደረጋችሁ በኋላ ቤት ነው ትሉታላችሁ ከዚያ በኋላ አሁንም ደቂቃ እስከሚያልቅ ድረስ እንጠብቃለን ማለት ነው ጨዋታው እዚህ ላይ የምትጫወቱና እዛ የሚፖሰቱ ጨዋታ ተመሳሳይ መሆን አለበት ማለት ነው አለበዚያ የቆየ ጨዋታ መመልከት የለባቸው ይልባችሁም የቆይ ጨዋታዎችን መጫወት የልባችሁም ከዚያ በኋላ እንደዚህ ያልቅና መሽከርከር ይጀምራል ማለት ነው ሬድ ብለን ሄድ ነው እስኪ እንግዲህ ሬድ ብለን ሄደናል ስለዚህ አሁን እናሸንፋልን የሚለውና ያለ እንደምትመለከቱት ሁለት ላይ ወጥቷል አሁን አሸንፈናል ማለት ነው ስለዚህ በዚህ መልኩ አሁን ሶስት ኤስዲቲ ድጋሚ አተረፍን ማለት ነው ስለዚህ ቀይ ይሆኑልናል እንደምትመለከቱት አሸንፈናል ወይንም አግኝተናል ማለት ነው ስለዚህ አሁን እንዴት ነው ዊዝድሮ የሚናደርገው የሚለውን ደግሞ አላሳያችሁ ማለት ነው እንደምትመለከቱት እንግዲህ እንደዚህ አድርጋችሁ ብዙ ከሰራችሁ በኋላ ወይም ካጠናቀማችሁ በኋላ እንደምትመለከቱት 247 ኤችሲዲቲ ይሆናል ወይ የራሳችሁ አማውንት ሊሆን ይችላል የምትነሱት እናንተ በ10 ሊሆን ይችላል ማለት ነው ስለዚህ አሁን እንግዲህ ዊዝድሮ እንዴት ነው የምናደርገው የሚለውን ላሳያችሁ በቅድሚያ እንግዲህ እዚህ ጋር እንደምትመለከቱት ሆም ፔጅ ላይ ዊዝድሮ የሚል አማራጭ አለ እሱን አንድ ጊዜ ተነኩታላችሁ ማለት ነው ከዛ በኋላ እንደዚህ ይሽከረከርና ትንሽ ጠብቁታላችሁ እዚህ ቦታ ላይ ያመጣችኋል ዊዝድሮ ላደረሳችሁን ቢንድ ማድረግ አለባችሁ ስለዚህ ዊዝድሮ ላደረሳችሁን እዚህ ቦታ ላይ ታስገቡ ያቀርቧት ና ቢንድ ካደረጋችሁት በኋላ እንደምትመለከቱ 247627ዩኤስዲቲ አለን ከዚ በኋላ ዊዝድሯል አማውንታችሁን ጋር ታስገባላችሁ ፈንድ ፓስወርዳችሁን ታስገቡ እንደምትመለከቱት 0.5 ፊ ዩኤስዲቲ አለብን ማለት ነው ስለዚህ 60 ወደ አካውንታችን ይላካል ዊዝድሮ እንለዋለን ዊዝድሮ ሰክሰስ ይልናል ማለት ነው እንደምትመለከቱት ከትንሽ ጊዜ በኋላ በተሳካ ሁኔታ ወደ ዋሌታችን ይገባል ማለት ነው ስለዚህ ቻናል ለቤተሰቦች በቀላሉ በዚህ መልኩ ኢንቨስት በማድረግ ጌሞችን በመጫወት መስራት ትችላላችሁ ማለት ነው የጌም ፕሪዲክት የሚደረግ የሚያደርጉበትን ግሩፑን መቀላቀል አለመቀላቀል በራሳችሁ መጫወት ትችላላችሁ ኖር የማሸነፍ እድላችሁን ማስፋት ከፈለጋችሁ ደግሞ ግሩፑን መቀላቀል ትችላላችሁ ማለት ቻለ ሰዎች ስለዚህ ዛሬ ቪዲዮ ይህን ይመስል ነበር በቀጣይ ሌላ ቪዲዮ ይላችሁ መጣለሁ ለቻኖ ዲስቀኖች ሰብስክራብ ማድረግ እንዳይረሳ ይመቻችሁ